ጸሎቼ ቢሆን ለወራት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ጥፋቴንም ሳታይ ቀባኝ ጠርተኝ ከዱ ሻሎም ብሩካን እንዴት ከረማችሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ እንግዲህ ዛሬ በአንድም በሌላ በፕሮቴስታንቱ ዓለም ስለኔ የተለያየ ጥያቄ ያለባችሁ በእውነት ለመናገር ምን እንደበደልኳችሁ እንኳን ሳላውቅ ስሜን በተለያየ ነገር የምታጠፉና የምታስጠፉ አገልጋይ የሆናችሁ ወይም አገልጋይነን የምትሉ ዛሬ አንድ የሙግት ሐሳብ እስቲ ላቀርብላችሁ በእውነቱ እኔ ነኝ ወይስ እናንተ ወንጌልን ያቀለልን ይህ ማለት እኔ በተለያየ መድረክ ላይ ለምትተቹኝ በተለያየ ሶሻል ሚዲያ ላይ እኔን ለምትነቅፉኝ ለእናንተ ጥያቄ እንዲሁም ደግሞ በተለያየ ቦታ በመንግስታዊ መስሪያ ቤት ውስጥ እኔን እስሪን ለማጽናት የተጠቀማችሁ እያንዳንዳችሁ ግለሰብ እንዲሁም በሰላም ከለቀቁበት ከጉባኤ እግዚአብሔር ቤተ ክርስቲያን በሰላም ለቀቄ ከዚያ በኋላ መጥፎ ጽሑፍ ለጻፋችሁ መጋቢ ሁኜ መጋቢ አይደለም ላላችሁ ለእናንተ ሁሉ ዛሬ ምናልባት 48ኛ ዓመት የልደት በዓሌን በማከብርበት ዕለት ዛሬ ቻሌንጅ ላደርጋችሁ እኔ ወይስ እናንተ ወንጌልን ያቃለላችሁ እኔ ባክ ቱ ዘ ኦሪጅን ወደ ቀድሞ እንመለስ ብዬ ስነሳ በአደባባይ በተደብቁትም በየቴዎሎጂ ኮሌጆቻችሁ ስለዚች ቅድስት እናት ቤተ ክርስቲያን የምትመሰክሩ ዋሪ መጽሐፎቿን የምታሳዩ የቤተ ክርስቲያን አባቶችን አበክራችሁ የምታዩና የምታስተምሩ የምታምኑባቸው አልፎ ተርፎ ከ66ቱ 80ዱ መጽሐፍ ቅዱስ በማለዳ ጸሎት ቦታችሁ በዲቮሽናችሁ በባይብል ኮሌጆቻችሁ የምትጠቀሙ እናንተ ወይስ እኔ ወንጌል አማኙን በደልኩኝ? ማን ነው መድኃኒት አስጥሎ የገደለው? ማን ነው የሐሰት ፈውስን የተናገረው? ማን ነው እግዚአብሔር ያላለውን ብሎ ትውልድ ያጠፋው? ማን ነው ትዳርን የበተነው? ማን ነው በመጥፎ መንገድ ትውልድን የመራው? ማን ነው ሐሰተኛ ትንቢት የተናገረው? ማን ነው እንደ ቃሉ ያልሆነ ትምህርት ያስተማረው? ማን ነው? ማን ነው የሥጋ ፈቃዱን በየአደባባዩ ያወራው? ማን ነው? ማን ነው? ማን ነው? ማን ነው ለአገልግሎት ብሎ ሀገር እየተሻገረ በዛው የቀረው? ማን ነው ያለ ጥሪው ጥሪ ያለኝ ብሎ የተሰተረው? ማን ነው ድሆችን ያስለቀሰው? ማን ነው አረጋውያንን የገደለው? ማን ነው ያስገደለው? ማን ነው? ማን ነው? ማን ነው ሀገርን ያመሰው? ማን ነው ቀደምት ቤተ ክርስቲያንን የናቀው? ማን ነው? ማን ነው? እሺ፣ መቼም እግዚአብሔር ፈራጅ ነው፣ ግን ዛሬ እንሟገት፣ ስለ ጽድቅ እንሟገት፣ ስለ እውነተኛ እንሟገት። በየአደባባዩ ስሜን ለምታጠፉ በየአደባባዩ ማን ነው በእውነት ለመናገር በዘረኝነት ነቀርሳ የተነደፈው? ማን ነው ከነገሰው ጋር የሚያሽቃብጠው ከሚያጠፋው ጋር አላጠፋህም ብሎ ከወንጌል በተጻራሪነት እየደገፈ ለ2000 ካሬ ሜትር ህሊናውን እየሸጠ
ያለ ማን ነው? ለቤት ለፒካፕ መኪና ህሊናውን የሚሸጠው ማን ነው? እንለፍና በብዙ ነገር ውስጥ ለህይወት ቅድስና የማይታትረው ማን ነው? እኔ ወይስ እኔን የምትቃወሙን እናንተ? ዛሬ በእውነት በልዑሉ በእግዚአብሔር ፊት ደግሞም የእግዚአብሔር ልጆችን የእግዚአብሔር መልአክ ይጠብቋቸዋል ተብሎ እንደተጻፈ በቴዎሎጂ ኮሌጆቻችሁ እንደምታስተምሩት፣ ስለዚህ በዚህ ቀን ልሞግታችሁ፣ በቅዱስ ሚካኤል ቀን ልሞግታችሁ፣ ማን ነው ወንጌልን ያድፋፋው? ማን ነው ከአራት የወለደው? ማን ነው ከስድስት የወለደው? ማን ነው ሚስቱን እየፈታ ከወንጌላዊነት ወደ ሐዋርያነት የተሻገረው? ማን ነው ፍርድ ቤት ቤተ ክርስቲያንን ከሶ የገጠራት? ማን ነው የቤተ ክርስቲያንን ገንዘብ በሐሰተኛ ሰነድ የለወጠው? ማን ነው? ማን ነው ለፈረንጅ ሐሰተኛ ሪፖርት ሐሰተኛ ክንውን እያቀረበ ገንዘብ የለቃቀመው? ማን ነው? ማን ነው ለድሆች የሚመጣውን ገንዘብ ፎቅ የሰራበት? ማን ነው? ማን ነው ካሴት እየሸጠ ሕይወቱን የመገበው? ማን ነው እግዚአብሔር በማይከብርበት በየመድረኩ በዝማሬ በስብከት ገንዘብ ተደራድሮ የጸጋ ስጦታን የቸበቸበው? ማን ነው? ማን ነው የ85 ብር ዘይት 1000 ብር እየሸጠው? ማን ነው በቤተ ክርስቲያን ካርታ በቤተ ክርስቲያን ንብረት ቤተ ክርስቲያንን ብሎ ባሰባሰበው ገንዘብ በዕዳ ቅሌት ስሙ በሐራጅ የወጣው? ማን ነው የድሃ ቤት ያፈረሰው? ማን ነው የአከራዮችን ቤት የወረሰው? ማን ነው የካደው? ማን ነው በየአደባባዩ ኢየሱስን ያሰደበው? ማን ነው በየናይት ክለቡ ማን ነው በየቱቦ ውስጥ የሚወድቀው? እኔ ወይስ እኔን የምትቃወሙ? ማን ነው መጽሐፍ ቅዱሳዊ ያልሆነ ትምህርትን በየሶሻል ሚዲያው የሚያወራው? ማን ነው እውነትን ሟገት በጽድቅ እንሟገት እግዚአብሔርን በመፍራት እንሟገት? ገፋችሁኝ ገፋችሁኝ ወደ ቅድስቲቱ አደረሳችሁኝ። ግን ማን ነው? ከእናንተ ምን እንማራለን? ማን ነው ወገኖቼ በጥልና በክርክር በግጭትና እግዚአብሔር በማይከብርበት ጎዳና በእውነት እግዚአብሔር ራእይ ያሳየኝ ብሎ ጥሉን በራእይ የቀየረውና ቤተ ክርስቲያን የከፈተው ማን ነው? እንደ ኪኦክሶች ቤተ ክርስቲያንን ያበዛው ማን ነው? ማን ነው? ማን ነው ወንድሙን እየጠላ ቅዱስ ቁርባን የሚቆርበው? ማን ነው በመድረኩ ላይ እርጉዝ ሴት ያጋባው? ማን ነው? ማን ነው ያረጁ ቤተ ክርስቲያኖች እያለ የቀደሙትን ቤተ ክርስቲያን ሲሳደብ የነበረው? ማን ነው? ማን ነው እግዚአብሔር የሰጠውን እግዚአብሔር ሰጠኝ ብሎ ያሰበውን ነገር በኤንጂኦ መንፈስ ትልልቅ ደሞዝ ተቀብሎ የእግዚአብሔርን ቤት በዳሳሳ ጎጆ የእሱን ቤት ብዙ ፎቅ የገነባው ማን ነው? ማን ነው? በጽድቅ የኖራችሁ እግዚአብሔርን የምትፈሩ እንዳላችሁ እንደማቅ ሁሉ አጭበርባሪና ወንበዴዎች እንዳላችሁ አቅል ማን ነው በእግዚአብሔር ቤት ውስጥ ጉቦ የተቀበለ? ማን የጸጋ ስጦታ በየመድረኩ ላይ በ50 ሺህ እና በ100 ሺህ ብር ቀባለሁ ብሎ የዞረው? ማን ነው በድሃው የቀለደው? ማን ነው እግዚአብሔር ያለውን የማይናገረው? ማን ነው መንግስት ሲያጠፋ የማይኮንነው? ማን ነው የሰው ርስት ሄዶ ሊዘርፍ የተመኘው? ማን ነው? ማን ነው የፈረንጅ ተላላኪ? ማን ነው የፈረንጅ ገንዘብ እየጠበቀ ከእግዚአብሔር አገኘው የሚል? ማን ነው ሐሰተኛ ሪፖርት አቅራቢ? ማን ነው ቤተ ክርስቲያንን ከሶ ፍርድ ቤት ያቆመው? ማን ነው? ማን ነው? ዛሬ ልሞግታችሁ፣ ከእናንተ ምን እንማራለን? ማን ነው በሐሰተኛ ሰነድ በሐሰተኛ ጋብቻ በሐሰተኛ ማስረጃ ሀገር ለቆ የወጣው ከዛ በኋላ እግዚአብሔር ላከኝ ያለው? ማን ነው? ማን ነው በኬንያ? ማን ነው በኡጋንዳ? ማን ነው በተለያየ በፎርጅድ ሰነዶች ሀገር ያቋረጠው? ማን ነው? ማን ነው ሚሽነሪ ሰብስቦ ወንጌል እየሰራው ነው ብሎ ወንጌል አይደለ ራሱን ያደለበው? ማን ነው? ማን ነው የአንዱን ቤተ ክርስቲያን ዘርፎ የራሱ ያደረገው? ማን ነው? ማን ነው አገልጋይ በገንዘብ ደልሎ የወሰደው? ማን ነው?
ማነው ህዝቡን ያሰቃየው? ማነው ህዝቡን ራቆቱን እሱ ግን በሱፍ የሄደው ማነው? እስኪ እንፋረድ፣ ኑ እንዋቀስ ይል አይደለ እግዚአብሔር? እስኪ በእግዚአብሔር ፊት እንዋቀስ። ማነው ስለ ወንጌል የከፈለው? ማነው በወንድሙ የተጠላው? እውነትን ስለተናገርኩ፣ ጽድቅን ስላወራው፣ እግዚአብሔርን መፍራት የለም ስላልኩኝ፣ ማን ነው በአምላክ ቤት የቀለደው? ማን ነው? ማን ነው ቤተ ክርስቲያንን እንደ ፈቃዱ እየከፈተ የኔ ነች እያለ? ማን ነው ሆቴል እየተመገበ ቼክ የመነዘረው? ማን ነው በዘሩ የዘሩን ሰብስቦ ቤተ ክርስቲያንን ከክርስቶስ ማንነት የብሔር ቤተ ክርስቲያን ያደረገው? ማን ነው? ማን ነው ጊዜው የኔ ነው ብሎ የተኩራራው? ማን ነው በጊዜ እንደፈለግኩ አደርጋለሁ ብሎ የተነሳው? ማን ነው? ማን ነው ከአራት የወለደው? ማን ነው በክርስቶስ ቤት ላይ እንደፈለገ ያላገጠው? ማን ነው ስለ ክርስቶስ ወንጌል ወንጌል ሳይሆን ወንጀል የሰራው? ማን ነው? ማን ነው ድሃን ያስለቀሰው? ማን ነው የቤተ ክርስቲያን ንብረት በሐራጅ የሸጠው? ማን ነው ቤተ ክርስቲያንን እንደፈለገ ከፍሎ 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 የገዛው? ማን ነው የቤተ ክርስቲያን ሽማግሌን በዘረኝነት የመረጠው? ማን ነው የቤተ ክርስቲያንን አስተዳደር በዘመድ ያስቀመጠው? ማን ነው አደላደሉ ላይ እህት፣ ሚስት፣ አክስት፣ ያክስት ልጅ ብሎ ያስቀመጠው? ማን ነው? ማን ነው በየአደባባዩ ተላላኪዎች እየላከ ወንጌል የሚመስል ከሌላ እምነት ጋር ጥላቻን የሚሰብቅ ሀሳብ የሰነዘረው? ማን ነው? ይህ ወንጌል አይደለም። ከወዴት እንደወደቅ አስብ ተብሎ እንደተጻፈ ከወዴት እንደወደቃችሁ አስቡ። አሁንም አስረግጬ እናገራለሁ። ባክ ቱ ዘ ኦሪጅን፣ መተዳደሪያችሁ ደንብ ላይ እንደተቀመጠው ወደ ቀድሞ እንመለስ ባልኩኝ የተለያየ ሙቀት ብታነሱ እኔ ከያዝኩት መንገድ ወደኋላ አለ። ማነው ስላሴን የካደው? ማነው ህዝቡን አውጥቶ ለአራዊት የሰጠው? ማነው ክርስትናን የድግስ ያደረገው? ማን ነው? ማን ነው ያለምንዳ በነፃ ፈቃዱ በነፃ ተቀብያለሁ በነፃ ሰጥቻለሁ የሚለው ማን ነው? ማን ነው ራሱን ይፈትሽ። ይህን የምለው ሁሉን አይደለም። ዛሬም በተለያየ መድረክ ላይ እኔ ለምትናገሩኝ ማን ነው ጨለማ ውስጥ ያለው? ማን ነው የስጋ ፍቃድ ውስጥ ያለው? ማን ነው እንዳሻው የሚሆነው? ማን ነው ለስጋ ዋርነት የሰጠው? እውነትን ስለመሰከርኩ፣ ጽድቅን ስላወራው፣ እንደ ቃሉ ስለኖርኩ ማን ነው? ማን ነው ይሄ ትውልድን የበላው? ማን ነው ህዝቡን ለአራዊት የሰጠው? ማን ነው? ማን ነው? ማን ነው ውሸት እያወራ ከፈረንጅ ገንዘብ የተቀበለው? ማን ነው የሐሰት ዶሴዎችን ሲያገላብጥ የነበረው? ማን ነው በሳምንት የሾመው? ማን ነው በሳምንት ቀባው እያለ አገልጋይ የሚያሰጥረው? ማን ነው በየጊዜው አፉን እንደፈለገ የሚያላቅቀው? ማን ነው በጋብቻው የጸናው? ማን ነው? ዛሬም እሞግታለሁ። ማን ነው? ጽድቄን ላወራበት ሳይሆን በድካም በብርታት የረታኝን ጌታ፣ ያገዘኝን ጌታ በዕለቴ በተወለድኩ ዕለት ሳመሰግን መንገዴን ሳቀና ጻድቅ ወደ ራሱ ይመለከታል ሲባል ማን ነው የሚል ሙግት መጣብኝ። ማን ነው? ማን ነው ለድሃ ያመጣነውን ገንዘብ? ማን ነው ለድሃ የተለመነውን ገንዘብ ለራሱ የተጠቀመው? ማን ነው? አድርሱልኝ። ማን ነው? ማን ነው? ማን ነው በፍቅር ያልተመላለሰው? ማን ነው የጸጋ ስጦታን የቸበቸበው? ማን ነው ዘሩን ያስቀድመው? ማን ነው ስጋውን እንደፈለገ መግራት አቅቶት እንደፈለገ የባከነው? ማን ነው ክርስቶስን ያዋረደው?
ማነው እግዚአብሔር መንፈስ ቅዱስን የተሳደበው? ማነው በጸጋ ስጦታው የቀለደው? ማነው? እኔ ግን እንዲህ ብዬ ጨርሳለሁ። እኔና ቤቴ እግዚአብሔርን እናመልካለን። እናንተም የምታመልኩት ዛሬ ሆኗል ማለት ነው። እንደ ቃሉ በቤት ለዘላለም ኖር ዘንዳ እንዳለ ከእግዚአብሔር ፍቅርስ ማን ይለየኛል? ከታተምኩበት ማህተብ ማን ያወጣኛል? መልእክቴ ነው። ማነው ቢቆረቆረ ማነኝ ብለህ ስማና የንስሐ ዕድል ይፈጠርልህ። እኔስ ወደ እግዚአብሔር መቅረብ ይሻለኛል። ቅዱሱን በፍርሃትና በመንቀጥቀጥ ሁሌ ማሰብ ይሻለኛል። ሁሌ ማሰብ ይቻለኛል። እስሬ ላይ ለቀበቀባችሁ፣ ስደቴ ላይ እጆቻችሁን ላነሳችሁ፣ ቤቴ ላይ ሟርት ለተናገራችሁ፣ በመንገዴ ላይ ብዙ እንቅፋቶችን ላስቀምጣችሁ፣ በአንድም በሌላ እኔን ላማችሁ፣ ያልሆንኩበትም ሆነ ያላችሁ፣ ለእናንተ የናስ አንጥረኛው እንዳለ ሐዋርያው ቅዱስ እግዚአብሔር ብቻ ያላችሁ። ማን ነው ጻድቁ? ማን ነው እውነተኛው? ማን ነው እግዚአብሔርን በቅንነት ያገለግለው? ማን ነው እግዚአብሔር የኖረው? ዛሬም የፕሮቴስታንት ቤተክርስቲያን ንቂ፣ ባክ ቱ ዘ ኦሪጅን። በውስጥ የምታደንቂያትንና በውስጥ የምታከብሪያትን እሷን መከተል ወሳኝነት አለው። ታሪክን ሞቁ፣ ቀኑናን ያዙ፣ ዶግማችሁን ቀቅቡ፣ በዚህም ተመስረቱ። መልእክቴ ነው በልደቴ፣ ወደ ቀድሞ ተመለሱ፣ ንስሐ ግቡ። አንድ ቀን በፍርድ ዙፋን ፊት ትቆማላችሁ። ስለ እያንዳንዱ ነገር እንጠየቃለን። እግዚአብሔር ፍሩት። አታመቻችሁ። እውነትን ግዟት፣ አትሽጧት፣ አትሽጧት። ማን ነው ትክክለኛው? ማን ነው? እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ሻሎም።